እሺ፣ እንኳን ደህና መጣችሁ። በዚህኛው ሌሰን ደግሞ የግሪቲንግ አፕሊኬሽን እንሰራለን። ግሪቲንግ አፕሊኬሽን ማለት ጀስት ስም ተቀብሎ ከዛ ዌልካም ይላል። ለምሳሌ ስም ኢንተርዮር ኔም ወይ ስም ማስገቢያ ቦታ አለው። በረከት የሚል ሳስገባለት ዌልካም በረከት ይለኛል። አበበ ብዬ ሳስገባለት ዌልካም አበበ ይላል ማለት ነው። ስለዚህ ሲምፕል ኢንፑት አውትፑት እንዴት ፕሮሰስ እናደርጋለን፣ ከቴክስት ቦክስ ላይ እንዴት ዳታ እናነባለን፣ እንዴት ራይት እናደርጋለን የሚለውን እናይበታለን። እዚህ አዲስ ፕሮጀክት ክሬት እናድርግና ወደዛ እንሄዳለን። እሺ፣ ፕሮጀክታችን ተፈጥሯል። አንድ ዲፎልት ፕሮጀክት ፈጠርን። አሁን እዚህ ላይ ምንድን ነው የምናደርገው? በዲፎልት የመጣውን ቴክስት ቪው እናጠፋዋለን። ከዛ ሌያውቱ ኮንስትሬንት ሌያውት የነበረውን ቀለል ባለ ነገር እንቀይረው፣ ሊኒየር ሌያውት እንበለው። ከዛ እንደዚህ እናርግና አሁን ምንድነው የምናረገው? ፔንት ላይ ዲዛይኑን እንድናየው መስራት የምንፈልገው ነገር እንደዚህ አይነት ዊንዶ ነው። ከዛ እዚህ ጋር ኢንተርኔም የሚል ሌብል አስቀምጠን ስም ማስገቢያ አለ እዚህ ጋር። ከዛ እዚህ ጋር ሰይ ሄሎ የምትል በተን ትኖራለች። እቺ በተን ክሊክ ስትደረግ እዚህ ጋር ሄሎ ብሎ ኮንካትኔት ያደርጋል ማለት ነው። እዚህ ጋር የምጽፈውን ስም እዚህ ጋር ኮንካትኔት አድርጎ ያሳየኛል ማለት ነው። ስለዚህ እንደዚህ አይነት ዲዛይን ነው የምንሰራው። እቺ ዲዛይናችን አትሪቢዩት የምትባል ፕሮፐርቲ ያለችን ለእያንዳንዱ ኮንትሮል እዚህ ጋር አሁን ኮምፖነንት ትሪ የሚለው ላይ ኦልሬዲ እዚህ ኢንተርፌሳችን ላይ የጨመርናቸውን ኮንትሮሎች የምናይበት ነው። አሁን ይሄ ሊኒየር ሌይአውት የሚላለው ኦሪንቴሽን ቨርቲካል ነው ለዋል። የምደረድራቸው ኮንትሮሎች በሙሉ እዚህ ጋር ያየ ነው ቨርቲካሊ የሚደረደሩ ስለሆኑ ወደታች ኮንትሮለር አላይመንቱን ቨርቲካል አረገዋለሁ ማለት ነው። ከዛ በኋላ መጀመሪያ ምንድን ነው የምናረገው? ስለዚህ እዚህ ጋር ቴክስት ቪው መጀመሪያ እናመጣለን ሊኒየር ሌአውታችን ውስጥ። ስለዚህ ችን ስንከፍታት ቴክስት ቪውን አንድ ኮንትሮል ያሳየኛል እዚህ ጋር ያለችው ማለት ነው። ከዛ ሌላ ደግሞ ቴክስት መጻፊያ ፕሌን ቴክስት የሚለውን ደግሞ እናመጣለን እዚህ ጋር ሁለተኛ ያረጋታል። እዚህ ጋርም እንደዚሁ አሁን ክሊክ ማረጋትን በተን እፈልጋለሁ። ከዛ ልክችን በተን ስነካ ሌላ ቴክስት ቪው ላይ ሄሎ እና ሄሎ የምትለዋን ጨምር ያሳያታለሁ ማለት ነው። ከዛ አሁን እነዚህ ኮንትሮሎች እዚህ ጋር አይዲያቸውን መቀየር እችላለሁ፣ ቴክስታቸውን መቀየር እችላለሁ። ግን እዚህ ቴክስት ላይ ገብተንም ደግሞ መቀየር እንችላለን እና ኤዲት ለማድረግ የሚቀለው እዚህ ቴክስት ላይ ገብተን ብንሰራው ነው። ምሳሌ እዚህ ጋር ከፈለግን ፕሪቪው ብለን ስንቀይረው እዚህ ጋር አውቶማቲካሊ እንዲያሳየን ማድረግ እንችላለን። አሁን ስሟ ኤልቢኤል ያው ሌብል ነች፣ ኮንቴንት አትቀበልም፣ አውትፑት ማሳያ ብቻ ስለሆነ ኤልቢኤል ምንድን ነው ፉል ኔም። ከዛ ቴክስቱ ምንድን ነው እንዲሆን የምንፈልገው? ኢንተር ፉል ኔም። ከዛ ይሄ ስም የሚገባበት ቴክስት ነው፣ ቴክስቲ ፉል ኔም። ከዛ እዚህ ጋር ኔም የምትለዋን አልፈልጋትም፣ ስለዚህ ባዶ አረጋታለሁ ማለት ነው። ከዛ በተናችን ቢቲኤን ሴይ ሄሎ ቴክስቱ ሴይ ሄሎ ነው እዚህ ጋር የሚታየው ማለት ነው። ከዛ የመጨረሻዋ ኤልቢኤል ሪዛልት ማሳያ ነች። ከረንትሊ ቴክስቷ ባዶ ነው የሚሆነው። አሁን ዲዛይናችን ይሄ ነው። ዲዛይናችንን አስተካከልን ማለት ነው። ከዚህ ቀጥሎ የምናደርገው ነገር ምንድን ነው? ጃቫ ኮዳችን ላይ እንሄድና አንዴ እዚህ አክቲቪቲው ላይ ቴክስት ችን ፕሪቪዋን እናጥፋት። ከዛ ጃቫውን በጎን በኩል እንክፈተው ስፕሊት ቨርቲካሊ። ከዛ እዚህ ጋር ዲዛይኑ አለኝ፣ እዚህ ጋር ኮዱ አለኝ። አሁን ምንድን ነው የማደርገው? የጃቫ ኮዱ እና የሲሻርፕ የኤግዜሜል ኮዱ አንድ ላይ እንዲነጋገሩ ለማድረግ እዚህ ኤግዜሜሉ ላይ ያሉኝን ኦብጀክቶች ያሉኝን ኮንሶሎች እዚህ ጋር በኮድ ዲክሌር ማድረግ አለብኝ። የመጀመሪያው ማን ነው? ቴክስት ቪው ቴክስት ቪው ብለን ጽፈን ታብ ስንነካ እዚህ ጋር ኢምፖርት የምትለዋ ላይ የቴክስት ቪውን ይጨምርልኛል ማለት ነው።
ቴክስት ቪው ብለን ስፔስ ከሆነ የምናደርገው አያመጣል ነው። ምሳሌ ኤዲት ላይ አሳያችኋለሁ። አሁን የቫሪያብሏን ስም ከዚህ ኮፒ አድርገን ነው የምናስቀምጠው። ኮማ አድርጌ እዚህ ጋም ሌላ ኤልቪኤል አለኝ ቴክስት ቪው አንድ አይነት የሆኑ ስለዚህ እሷን እዚህ ጋር አረጋታለሁ። አሁን ኤዲት ቴክስትን ደግሞ ስናይ አሁን ኤዲት ቴክስት ታብ ካልነካውና በስፔስ ከሆነ የሚሄደው ኤዲት ቴክስትን አላቀውም ብሎ ቀይ መስመር ያሰምርበታል። ስለዚህ ኤዲት ቴክስት ላይ ክሊክ እናደርግና አልት ኢንተርን ስንነካ ኢምፖርት ክላስ የምትል ትመጣለች። ኢምፖርት ክላስን ስንነካ ኤዲት ቴክስትን እዚህ ጋር ኢምፖርት ያደርግልኛል ማለት ነው። ይሄ ኢምፖርት ማድረግ ማለት በሲ ፕላስ ፕላስ ላይ ካያችሁ ወይም ሲ ሻርፕ ላይ ዩዚንግ ብሎ ላይብራሪ የሚጨምረው ነው፣ ወይም በሲ ፕላስ ፕላስ ኢምፖርት ኢንክሉድ አዮስትሪም ዶት ኤች ብሎ የሚያስገባው አይነት ማለት ነው። እዚህ እሷን ካረግን በኋላ የቫሪያብል ስማችን ማን ነው? ኤልቪኤል ሪዛልት ሶሪ ኤዲት ቴክስታችን ቴክስቲ ፉል ኔም ነው። ከዛ ደግሞ በተን አለኝ። በተናችን ደግሞ ቢቲኤን ሴይ ሄሎ ነው። አሁን ይሄ እዚህ ጋር የማደርገው ነገር ጃቫ ክላሳችን ኤግዜሜል ላይ ያሉኝን የኮንሶሎች ብዛትና የኮንሶሎቹን ዳታ መቀበል መጠቀም እንዲችል ለማስቻል ነው። ከዛ እዚህ ጋር ዲክሌር ያደረግኳቸው ቫሪያብሎች ቫሪያብል ዲክሌር ሳደርግ ኤምቲ ነው፣ ምንም ሜሞሪ ሪዘርቭ የሚያደርገው ነገር የለም። አሁን ኤልቪኤል ፉል ኔም ማለት ከዚህ ላይ ኤልቪኤል ፉል ኔምን ፋይንድ አድርጌ እዚህ ላይ አሳይን አደርግበታለሁ ማለት ነው። ፋይንድ ቪው፣ ቪው ማለት ኮንትሮል ማለት ነው። አር ዶት ሪሶርስ ላይ ዶት አይዲ ዶት ኤልቪኤል አይዲዩ ኤልቪኤል አይዲ ፕሮፐርቲው ኤልቪኤል ፉል ኔም የሆነውን አምጣልኝ ይለዋለሁ ማለት ነው። ከዛ ቀይ የሚሆነው ለምንድን ነው? አሁን ሜሴጁን አያችሁት? ሪኳየር የማደርገው ቴክስት ቪው ነው። ይሄ ኤልቪኤል ፉል ኔም ቴክስት ቪው ስለሆነ ዳታ ታይፑ ከዚህ ጋር አምጥቼ ኮንቨርት የማደርገውም ነገር ቴክስት ቪው መሆን አለበት ነው። ስለዚህ ምን አደርጋለሁ እዚህ ጋር ወደ ቴክስት ቪው ቀይረው ብዬ እዚህ ጋር ነግረዋለሁ ማለት ነው። አሁን ኤረሩ ይጠፋል። ስለዚህ ለሌሎቹም እንደዚህ አደርጋለሁ። ኦኬ ቴክስት ፉል ኔምም እንደዛው። እሺ ሁሉንም በዚህ መልክ እንጽፋቸዋለን። አሁን እነዚህ ቫሪያብሎች ከየትኛው ኮንሶል ጋር እንደሚገናኙ በአይዲ ፋይንድ አድርጌ አገናኘዋቸው። ስለዚህ ይሄ ቫሪያብል ኔም እዚህ ጋር ያለው አይዲ፣ እዚህ ጋር ያለው ኔም እና እዚህ ጋር ያለው አይዲ ኔም አንድ አይነት መሆን አለባቸው። ከዛ አሁን ምን ይቀረኛል? ይሄን ዲዛይን ከሰራው በኋላ እቺ በተን አሁን ይሄን ዲዛይናችንን ብናየው እቺ በተን ክሊክ ስትደረግ ከዚህ ላይ ዳታ አንብቦ ሄሎ የሚል ጨምሮበት እዚህ ጋር እንዲያመጣልኝ ነው የምፈልገው። ስለዚህ እቺ በተን ክሊክ ስትደረግ ምንድን ነው የሚሰራው የሚለውን ፋንክሽን መጻፍ አለብኝ ማለት ነው። እዚህ ጋር ይሄ አንድሮይድ ላይ ወይም የጃቫ ሲንታክስ ላይ እንዴት ነው ፋንክሽን የምንጽፈው? ፐብሊክ ቮይድ፣ ከዛ የፋንክሽናችን ስም ሴይ ሄሎ እንልና የሚቀበለው ኢንፑት ይሄ አንድሮይድ የሚያዘው ሪኳየርመንት ነው። ይሄ ነው ፋንክሽናችን የሚሆነው ማለት ነው። እሺ ሴይ ሄሎ የሚባለው ፋንክሽናችን ምንድን ነው የሚሰራው? መጀመሪያ እዚህ ቴክስት ፉል ኔም ላይ ያለውን ቫሊዩ ያነብና አንድ ስትሪንግ ቫሪያብል ላይ ያስቀምጣል። ስትሪንግ ቫሪያብላችንን ፉል ኔም አል ነው። ቫሪያብል ማለት ዳታ ማስቀምጥበት ማለት ነው። ስለዚህ አሁን ዳታ ማስቀምጥበት ዳታ ታይፑ ስትሪንግ ነው የሚሆነው፣ ጽሁፍ ነው ማስቀምጥበት። ዊች ሚንስ ቁጥር አላስቀምጥበትም፣ ቁጥር መቀመጥ አይችልም እያልኩ ነው ማለት ነው። እዛ ዳታ ከየት ነው የሚያመጣው? ቴክስቲ ፉል ኔም ከተባለው ቴክስት ቦክስ ላይ ዶት ጌት ቴክስት ያደርግና እሱን ያመጣውን ቴክስት ወደ ስትሪንግ ቀይሮ ስትሪንግ ቫሪያብላችን ላይ ያስቀምጣል ማለት ነው። ከዛ እቺን ቫሪያብል ደግሞ ምን አረጋታለሁ? አንድ ሌላ ፋንክሽን ቫሪያብልን ጨምረና ግሪቲንግን በላት። እቺ ቫሪያብል ምን ትይዛለች? ሄሎ ሲደመር ፉል ኔም ቫሪያብላችን ላይ ያለችው። አሁን ለዩዘሩ ማሳየት የምፈልገው ወይም እዚች ሪዛልት የምትባለው ላይ ማስቀመጥ የምፈልገው ግሪቲንግ ቫሪያብል ላይ ያለውን ዳታ ነው። እዚህ ምን አደርጋለሁ? ኤልቢኤል ሪዛልት ላይ ዶት ሴት ቴክስት
አሁን አያችሁ ኢንፑት ለመውሰድ ስፈልግ ቴክስት ቦክስ ላይ የተጻፈውን ዳታ ማንበብ ስፈልግ ጌት ቴክስት ነው የምለው። ወደ ቴክስቱ መጻፍ ስፈልግ ደግሞ ሴት ቴክስት ላለው ማለት ነው። ከዛ ሴት ቴክስት ብዬ ማን ነው የምሰጠው? ግሪቲንግ የተባለችው አንቺን ማለት ነው እዚህ ጋር ሰጠዋለሁ። አሁን አንድ ፋንክሽን ጻፍን ማለት ነው። አሁን አንድ ስቴፕ ብቻ ትቀርናለች። ምንድነው የሚቀረን? ይህን ፋንክሽን ይሄ በተን ክሊክ ሲደረግ ብዬ ማገናኘት አለብኝ። ካለዛ ይሄ በተን ክሊክ ሲደረግ ይህን ፋንክሽን መጥራት እንዳለበት አያውቅም። እዚህ ምን እነግረዋለሁ? እዚህ ጋር አንድሮይድ ኦን ክሊክ የሚባል ፕሮፐርቲ አለው። ኦን ክሊክ ሴይ ሄሎ። አሁን ኦን ክሊክ ስንል እዚህ ጋር ሴይ ሄሎ የምትለዋን ፋንክሽን አምጥቶልኛል አይደል? እችን ፋንክሽን ካላመጣላችሁ እዚህ ጋር ፋንክሽኑን ስትጽፉት በትክክል አልጻፋችሁትም ማለት ነው። አንድሮይድ ስቱዲዮ ወይም ጃቫ ኬስ ሴንሲቲቭ ነው። ስለዚህ ስሞል ሌተር መሆን ያለበትን ስሞል ሌተር፣ ካፒታል ሌተር መሆን ያለበትን ካፒታል ሌተር ልቅም አድርገን ነው መጻፍ ያለብን። ካለዛ ኬስ ሴንሲቲቭ ስለሚሆን ቫሪያብሎቹን ሊያምታታብን ይችላል ማለት ነው። ይህንን አሁን ጨርሰናል። ራን አድርገን መሞከር እንችላለን። ራን አድርገን ያው ኢሚዩሌተር ላይ ነው የምንሞክረው እዚህ ማለት ነው። እሱን እናስነሳው። እሺ ኢሚዩሌተራችን ወይም ቨርቹዋል ዲቫይሳችን ተከፍቷል። አሁን ደግሞ ፕሮጀክቱን ቢውልድ እያደረገ ነው። ቢውልድ አድርጎ ሲጨርስ ኢሚዩሌተራችን ላይ ይከፍተዋል ማለት ነው። እሺ አፕሊኬሽናችን እች ነች። አሁን እዚህ ላይ ለምሳሌ እስኪ እኔ የራሴን ስም ልጻፍበት ነው። ሴ ሄሎ የምትለዋን በተን ስነካ ሴ እዚህ ጋር ሄሎ በረከት የምትለዋን ያመጣልኛል። ይህን ላጥፋውና እስኪ ደስታ ብዬ ልጻፍበት ነው። ሴ ሄሎ ስል ሄሎ ደስታ ይላል ማለት ነው። ስለዚህ ግሪቲንግ አፕ የምንሰራው እንደዚህ ነው ማለት ነው። እችን ሞክሯትና ይህንን ሳትጨርሱ ወደሚቀጥለው ሌሰን ባታልፉ ጥሩ ነው። እዚህ ላይ የሚያስቸግራችሁ ነገር ካለ ኤኒ ነገር ኮሜንት ሴክሽን ላይ በጽፉልን ሪስፖንድ እናደርጋለን። ፌስ ቱ ፌስ የሆነ ደግሞ ትሬኒንግ የምትፈልጉ ከሆነ ፕሮግራሚንግ ካምፕ ኦፊሳችን መጣችሁ መነጋገር እንችላለን ማለት ነው። እናመሰግናለን።